ግንዳልል አገራግርም ያካክል ግንዳልል አራት ሰው ማይታቀፈው እሱን በቅቤ ተለቀልቃለ ይሄ ያሩሽያ ማቤት አለችበት አለች ፊልም ይቀርጾ ልጅ ቆ አዲስ አበባ ውስጥ በጣም ደፋር የነበረ ነው ጋቢ ውስጥ ደብቆ ነው ቀርጾ ኢየሱስ ጌታ ነው የፈወሰኝ ኬርስ ኢየሱስን ብሎ ሳይጨርስ ሌላ ደሙ ያድርጉ ደፋር እዚ ማንንም ባላካባቢ ስገባ ኳስ እየታየው የጦፈ ኳስ እየታየው አንድ ጊዜ መልክት አለኝ አልኩ ገብቼ ማለት ከፍቼ አንድ ፓስተር መጥቶ ሰባብሮ ጥለውት እስካሁን እንደተኛ ነው ብዙ ነገር ተመክሯል ቀስ ይያላችሁ ልጆች አሉ ክርስቲያን ናቸው ለካ መጀመሪያ መጸለይ ነው ያለብን ጸልየን የከተማው ጠጪ አጫሽ የተባሉትን በሙሉ እግዚአብሔር አመጣለ አረ ወገኖቼ አለ ወንድሞቼ እኔ ስኳር በሽተኛ አለ ፈርቻችሁ ሊበላውት አለ ስኳር የለም ጨው የለም ብላከኛ ጋር አለ ወደዚህ ወደዚህ አረ ወደ አገልግሎትም ቆላለም እኮ ወደ ፓስተሮች ወደ ነቢያት ወደ ምናምን አላል ወደ እኔኑ እኔ አሳርፋችኋለሁ